ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ዲጂታል ሚዲያ ነው። ከዲጂታል ሚዲያ ወደ እናንተ ትምህርቶችን ማቅረቡን ቀጥለናል ማለት ነው። ዛሬ ደግሞ የዘጠነኛ ክፍል ምዕራፍ 1 ሌሰን 3ን ይዘላችሁ እንቀርባለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ባለፈው የዘጠነኛ ክፍል ሁለት ጊዜ ሌሰኖችን ማቅረባችን ይታወሳል ማለት ነው። ዛሬ በቀጥታ ወደ ሌሰን 2 ነው ይዣችሁ የማልፈው ማለት ነው። እንግዲህ እንደሚታወቀው ጂኦግራፊ ከ9ኛ ክፍል እስከ 12ኛ ክፍል በሰፊው እየተሰጠ ይገኛል። በተለይ በአዲሱ ካሪኩለም መሰረት በጣም ሰፊ ክሬዲት አወር በመያዝ ነው እንግዲህ ጂኦግራፊ እየተሰጠ የሚገኘው። ስለዚህ ለኢንትራንስ ኤግዛም ተፈታኞች በሙሉ ይሄ ሌሰን መማራችሁ ለእናንተ እጅግ በጣም ወሳኝ ሌሰን ነው። እስከ መጨረሻው ድረስ አብራችሁን ቆዩ ማለት እንወዳለን ማለት ነው። ኦኬ ዛሬ ሌሰን 3 the geological process of Ethiopia ይላል ማለት ነው። ይሄን እናያለን። Okay, in this topic we'll see in detail about geological process and geological time scale as well as biological and geological events ማለት ነው። ስለዚህ ስለ biological እና geological events በሰፊው እናያለን ማለት ነው። So in geological history of Ethiopia, the geological process that acted within upon and earth surface for many millions of years in the past ይለናል። To describe in geological history of the life on the earth, scientists have developed geological time scale። ስለዚህ ሳይንቲስቶች ምን ዴቨሎፕ አድርገዋል? ጂኦሎጂካል ታይም ስኬል ዴቨሎፕ አድርገዋል ማለት ነው። ስለዚህ ያንዳንዱ ጂኦሎጂካል እና ባዮሎጂካል ለማወቅ የግድ ጂኦሎጂካል ታይም ስኬል ዴቨሎፕ አድርገዋል እነዚህ ጂኦሎጂስቶች ማለት ነው። ጂኦሎጂስት ማለት ምን ማለት ነው? እንግዲህ ጂኦሎጂስት የምንላቸው ዘር ዋት ፐርሰን ሁ ዲልስ አባውት ዘ ላንድ ሰርፌስ ማለት ነው። ጂኦሎጂ ደግሞ ከሆነ ዘ ሳይንስ ኦፍ ዘ እርዝ ይሆናል ማለት ነው። ሶ ዘ ጂኦሎጂስት ሃቭ ፎር ሜጀር ጂኦሎጂካል ታይም ስኬል ኦር ዊኮርቲዝ ኤራ፣ እሱን ኤራ ብለን እንጠራለን። ኤች ኤራ ኦልሶ ዲቫይድድ ኢንቱ ፔሪድስ፣ እያንዳንዱ ኤራ ወደ ፔሪድ ዲቫይድድ ወይም ይከፋፈላል ማለት ነው። እያንዳንዱ ፔሪድ ደግሞ ወደ ኤፖች ይከፋፈላል። ኤፖቾች ደግሞ ወደ ይርስ ወደ ሌሎች ጂኦሎጂካል ታይም ስኬሎች ይቀጥላሉ ማለት ነው። ስለዚህ በእነዚህ ጂኦሎጂካል ታይም ስኬሎች ወይም ኤራዎች የተለያዩ ጂኦሎጂካል እና ባዮሎጂካል ኢቨንቶች አሉ። እነሱን እያንዳንዳቸው እናያለን ማለት ነው። each geological era is distinguished from the other based on ground of the following three characteristics። እያንዳንዳቸው ጂኦሎጂካል ስኬሎች በሚከተሉት ፐርፎርማንሶች የተለያዩ ናቸው ማለት ነው። ሶ እነዚህን ቤዝ ያደረጉ ናቸው ክላሲፊኬሽን ናቸው ማለት ነው። ዘ ሪላቲቭ ፖዚሽን ኦፍ ዘ ኮንቲኔንት፣ በእያንዳንዱ ጂኦሎጂካል ታይም ስኬል የነበረው ሪላቲቭ ፖዚሽን ኦፍ ዘ ኮንቲኔንት፣ ዘ ካራክተሪስቲክስ ኦፍ ፕሪቬሊንግ ኦፍ ክላይሜት አዝ ዌል አዝ ዘ ፕሪዶሚናንስ ኦፍ ላይፍ ኦር ባዮማሰስ ፕላንት ኤንድ አኒማልስ ማለት ነው። ሶ በእነዚህ ምክንያቶች ነው እንግዲህ እያንዳንዱ ጂኦሎጂካል ታይም ስኬል ከአንዱ ጂኦሎጂካል ታይም ስኬል የሚለዩት ማለት ነው። ኦኬ ጠቅለል ስናደርገው ሳመሪ ኦፍ ሜጀር ጂኦሎጂካል ኢቨንት ኢን ዘ ሆርን ኦፍ አፍሪካ ማለት ነው። እዚህ ጋር ኢን ዘ ሆርን ሲል ሌትስ ቢጋን ቱ ኮንሲደሪንግ ዘ ዲፈረንት ጂኦሎጂካል ኢራ። ስለዚህ እያንዳንዱን ጂኦሎጂካል ኢራዎችን ኮንሲደር በማድረግ ነው ማለት ነው። ሶ ዘ ፈርስት ዋን ኢዝ ዘ ፕሪ ካምፕሪያን ኢራ። ይሄኛው ፕሪ ካምፕሪያን ኢራ ብለን የምንጠራው ዘ ኦልደስት ኤንድ ዘ ሎንገስት ጂኦሎጂካል ታይም ስኬል ነው ኢን ዚስ ሂስትሪ ኦፍ አርዝ ማለት ነው። ኢት ከቨርስ ፍሮም 4.5 ቢሊዮን ይርስ ቱ up to 600 million years ago ማለት ነው። ይሄ the first and the oldest geological time scale ነው ማለት ነው። በፕሪ ካምፕሪያን ኤራ ላይ ብዙ ኢንፎርሜሽኖች ብዙ የማይታወቅም አልናውን ናቸው ማለት ነው። ባዮሎጂካል እና ጂኦሎጂካል ኢቨንት በእርግጥ የመጀመሪያው ላይፍ ወይም እነዚህ ሲንግል ሴልድ አኒማልስ ወይም ኦርጋኒዝም ፎርም ያደረጉበት ጂኦሎጂካል ታይም ስኬል ነው ማለት ነው። ሁለተኛው ፓላዞይክ ኤራ ይለናል። ከ600 ሚሊዮን እስከ 250 ሚሊዮን years ago ነው። ይሄኛው ሰከንድ ጂኦሎጂካል ታይም ስኬል ነው ፓላዞይክ ኤራ ብለን የምንጠራው። ሶስተኛው ደግሞ ዘ ሜሶዞይክ ኤራ ከ250 ሚሊዮን እስከ 70 ሚሊዮን ይርስ ኤጎ ከበር የሚያደርግ ነው። ስለዚህ ሜሶዞይክ ኤራ ላይ ብዙ ባዮሎጂካል እና ጂኦሎጂካል ኢቨንቶች ተፈጥረዋል። እሱን ወደ መጨረሻ ላይ የምናየው ይሆናል ማለት ነው። ሴኖዞይክ ኤራ የምንለው ደግሞ ከ70 ሚሊዮን እስከ ፕሬዘንት ወይም እስከ አሁን ያለው ጂኦሎጂካል ታይም ስኬል ነው። this the civilized era ማለት ነው። ኦኬ እያንዳንዱን እንደገና እናያለን አሁን what do you understand by the term pre-cambrian? pre-cambrian የሚለው ወርድ ላይ ምን ተገነዘባችሁ ይላል። እዚህ ጋር ብሬንስቶርሚንግ ኩዌሽን አለ ማስተዋል እንችላለን ማለት ነው። ስለዚህ pre-cambrian ኤራ ላይ ሲል ምን አስታወሰን ነው የሚለው። ፕሪ ማለት ምን ማለት ነው? ካምብሪያን የሚለው የሁለቱ ወርዶች ኮምቢኔሽን ስለሆነ ማለት ነው። ፕሪ ማለት ኦልደስት እንደማለት ነው። the oldest እንደማለት ነው።
ሶ ፕሪ ካምፕሪያን ኢራ ኢዝ ኦልደስት ኤንድ ሎንገስት ጂኦሎጂካል ታይም ስኬል ነው ማለት ነው። ኢት ከቨርስ 75% ኦፍ ዘ አርዝ ጂኦሎጂካል ታይም ስኬል ከ75% በላይ ወይም ከ5/6 በላይ የጂኦሎጂካል ታይም ስኬልን ከቨር ያደረገ ነው። በጣም ብዙ አመቶችና በውስጡ የያዘ ስለሆነ ማለት ነው። ሶ ዜር ኢዝ አን ኢቨንትስ ዱሪንግ ዘ ፕሪካምፕሪያን ኢራ በፕሪካምፕሪያን ኢራ የተፈጠሩ ኢቨንቶች አሉ። እነዚህ ኢቨንቶች ፍሪኩዌንትሊ ኦርጋኒክ ሙቭመንቶች ሀፕን አድርገው ነበር። ያ ማለት the oldest mountain forming process by volcanic eruption ማለት ነው። ኢንተንሲቭ ቮልካኒክ አክቲቪቲዎች denudation during the last period I mean the later period ስለዚህ የተወሰነ ቢሆን denudation ተፈጥሮ ነበር። reducing the wearing down of the mountain ማለት ነው። denudation ማለት ኔጌቲቭ ፋክተር ነው። removal of rocks እንደማለት ነው። and the formation of folded mountains እነዚህ the major geological እነዚህ ጂኦሎጂካል ኢቨንቶች ዱሪንግ ዘ ፕሪካምፕሪያን ኢራ ማለት ነው። ኦኬ ሌትስ ሲ ዱሪንግ ዘ ፕሪካምፕሪያን ኢራ ዘ ፈርስት ፎርም ዋዝ ላይፍ ዘ ፈርስት ፎርም ኦፍ ላይፍ ኦን ዋን ሲንግል ኦርጋኒዝምስ ዌር ኢመርጅድ ሰች አስ አምቢየር ኤንድ ጂኦፊሽ አዝ ዌል አስ አዘርስ ማለት ነው። ስለዚህ ጆሊፊሽ ኤንድ አሞቢያ የተፈጠሩት መቼ ነው? ዱሪንግ ዘ ፕሪካምፕሪያን ኢራ ዘ ኦልደስት ሮክ ዌር ፎርምድ oldest rock ምንለው the oldest crystalline basement or basement complex rocks were formed during what pre-Cambrian era ማለት ነው። so today in a few area of Ethiopia ዛሬ በተወሰኑት የኢትዮጵያ የአገራችን ክፍሎች ማለት ነው outcrop of old Christian basements complex rocks are found on the surface ዛሬ በተወሰኑ መልክ ቢሆን ይገኛሉ ኢትዮጵያ ውስጥ። መቼ የተፈጠሩ? during the ፕሪካምፕሪያን ኢራ የተፈጠሩ ሮኮችን ማግኘት እንችላለን የሚለው። ፎር ኤግዛምፕል ኢን ዘ ሴንትራል ኤንድ ኖርዘርን ትግራይ ፓርትስ ኦፍ ዘ ሴንትራል ኤንድ ኖርዘርን ትግራይ ፓርትስ ኦፍ ሪጂን ኤንድ መተከል፣ አሶሳ፣ ኢሉባቡር አካባቢ ካን ፋይንድ ዋት ዚ oldest rocks in the central Sidama area, southern Omo, southern Bali and Borona area. You can find what such of regions ማለት ነው። በእነዚህ ሪጅኖች ሮኮችን እናገኛለን በፕሪካምፕሪያን ኢራ የተፈጠሩት ማለት ነው። the central western and northern Eritrea ይለናል። ስለዚህ እነዚህ እዚህ ጋር ምናልባት ቴብሉ በደንብ ከታያችሁ ወይም ማፑ በደንብ ከታያችሁ እንግዲህ እያንዳንዱ ሮክ ዲስትሪቢዩሽን እዚህ ጋር ማየት እንችላለን። የመጀመሪያው ሮክ ዲስትሪቢዩሽን ነው ክርስቲያን ሮክስ ምንላቸው የት ቦታ ይገኛሉ። የመጀመሪያው ይሄ ሌጀንድ ላይ ያለው ማለት ነው። እነዚህ አሁን ዌስተርን ቦርደርስ ኦፍ ኢትዮጵያ እዚህ ጋር በብዛት የሚገኝ የሮክ አይነት ነው። ክርስቲያን ሮክስ ኢን ሴንትራል ፓርትስ ኦፍ ኢትዮጵያ አለ። እዚህ ሲዳማ አካባቢ እንደዚሁም በተመሳሳይ ወደ ሳውዘርን ፓርትስ ኦፍ ኢትዮጵያ የሚገኝ የሮክ አይነት ነው። ሜሶዞይክ ሜሪያን ሴዲመንትስ ኦልድ ሜሪያን ሴዲመንቶች ምንላቸው እነዚህ ሁለተኛው ሌጀንድ ላይ የተቀመጠ ማለት ነው። አብዛኛውን የሶማሊያ ሪጅን የምናገኘው የሮክ አይነት ነው። እንዲሁም ኤርትራ አካባቢ ወደ ትግራይ ሪጅን እናገኛለን። ኤንድ ሴንትራል ፓርትስ ኦፍ ኢትዮጵያ የተወሰነ ቦታ ይገኛል ማለት። ትሪፓል ላቫ የኮከብ ምልክት ያለው አብዛኛውን የሴንትራል ፓርትስ ኦፍ ኢትዮጵያ ይገኛል ማለት ነው። ይሄኛው ሮክ ማለት ነው። ትሪፓል ላቫ ምንለው የኮከብ ምልክት ወይም የመደመር ምልክት ያለበት የሴንትራል ፓርትስ ኦፍ ኢትዮጵያ በብዛት የሚገኝ የሮክ አይነት ነው ማለት ነው። ኳተርናል ላቫ ምንላቸው ይሄኛው ሪፍት ቫሊ ሪጅን አካባቢ ያለውና ወደ አፋር ሪጅን አካባቢ በተወሰነ ሴንትራል ፓርትስ ኦፍ ኢትዮጵያ የተወሰነ ዲስትሪቢዩሽን ያሳየናል። ይሄ ዳርኩ ወይም ጥቁሩ ደግሞ ኳተርናሪ ሜሪያን ሴዲመንትስ ወይም ሪሴንት ሜሪያን ሴዲመንቶች ናቸው። ሳውዘርን ወደ ጫሞ አካባቢ ወደ ጋሞ ጎፋ ሪፍት ቫሊ አካባቢ እዚህ ጋር እናገኘዋለን። ወደ አዋሽ አካባቢ ኤንድ ወደ ኖርዘርን ኢትዮጵያ ሪጅን እናገኘዋለን ማለት ነው። ስለዚህ እነዚህ የሮክ ዲስትሪቢዩሽን ናቸው ማለት ነው። ኦኬ ቀጥለናል። the second geological time scale is known as ፓላዮዞይክ ኢራ ነው ማለት ነው። ከፕሪካምፕሪያን በመቀጠል ፓላዮዞይክ ኢራ ነው ማለት ነው። from 600 million years to 250 million years ago ይሄኛው the second largest and longest geological time scale ነው ማለት ነው። the second largest and longest time scale ነው ማለት ነው። ይቅርታ። okay during this era
In Ethiopia, the major geological geomorphic process was denudation, followed by penipulation. ስለዚህ denudation ቀጥሏል ማለት ነው። ከpenipulation ቀጥሎ ማለት ነው። So no significant structural formed rocks takes place during this pre-Cambrian era ማለት ነው. Hence, the Paleozoic era is the only era that left gap in the rock formation in Ethiopia. The only era that left gap in the rock form in Ethiopia. The massive denudation activity resulted in the formation of spring or residual of what? Residual of features እንደማለት ነው in the some parts of Ethiopia ይለናል ማለት ነው። ስለዚህ ብዙም አይነት ባዮሎጂካል እና ጂኦሎጂካል ኢቨንት ብዙ በፓላዞይክ ኢራ ላይ አልተስተዋሉም ማለት ነው። so the Paleozoic era is known for the predominance of invertebrates ናቸው ማለት ነው። Okay, the third one is the Mesozoic era. Mesozoic era covered from 250 million years to 70 million years ago or BC ማለት ነው። ኦኬ ሜሶዞይክ ኢራ ላይ የተወሰኑ ጂኦሎጂካል እና ባዮሎጂካል ኢቨንቶች አሉ። እነሱን በደንብ እናያለን። ዋት ላይፍ ፎርም ዋዝ ዱሪንግ ዘ ሜሶዞይክ ኢራ። ሜሶዞይክ ኢራ የተፈጠሩ ላይፎች እነማን ናቸው የሚለውን መለየት አለብን ማለት ነው። ዚስ ኢራ ዋዝ ማርክድ ባይ ኦልተርናቲቭ ስሎው ስኒኪንግ ኤንድ አፕሊፍቲንግ ኦፍ ዘ ላንድ ማስስ ኦፍ ዘ ሆርንስ ኦፍ አፍሪካ። ዚ ሜሶዞይክ ኢራ ሜሶዞይክ ኢራ እዚህ ምንድነው? ዘ ሚድል ኢራ እንደማለት ነው። ዋዝ አን ኢራ ኦፍ ሴዲመንታሪ ሮክ ፎርሜሽን ኢን ኢትዮጵያ። ስለዚህ በሜሶዞይክ ኢራ ላይ ዜር አር ዲፍረንት ሴዲመንታሪ ሮክስ ዛት ፋውንድ ኢን ኢትዮጵያ። ዘ ሜሶዞይክ ኢራ ሃዝ 3 ዲስቲንክት ፔሪድስ፣ 3 ፔሪዶች አሉት። ሜሶዞይክ ኢራ ብለን የምንጠራቸው ተራሲክ ፔሪድ አለ፣ ጀራሲክ ፔሪድ እና ክሪሺየስ ፔሪዶች አሉ ማለት ነው። አመታቸው እዚህ ጋር ተቀምጠዋል። የመጀመሪያው ተራሲክ ፔሪድ ከ250 እስከ 180 ሚሊዮን ቢሲ። ጀራሲክ ፕራይም ነው ደግሞ ከ180 እስከ 135 ሚሊዮን ቢሲ ማለት ነው። ክሪሺየስ ፔሪድ ደግሞ ከ135 እስከ 70 ሚሊዮን ቢሲ ያለውን ከበር ያደርጋል ማለት ነው። The Triassic period ወይም የፈርስት periods of Mesozoic era, the first periods of Mesozoic era, during this era or this period the land mass shrunk due to internal force. land masሶች ምን ማድረግ ጀመሩ? ስናክ ማድረግ ጀመሩ ወይም ክሬክ ማድረግ ጀመሩ because of the internal force, especially faulting. This event was followed by the transgression of nearby sea into the mainland of today's ሶማሊያ and southern of Ethiopia። ዛሬ የምናየው በሶማሊያ እና በሳውዘርን ፓርትስ ኦፍ ኢትዮጵያ የተካሄደው ሙቭመንት አለ ወይም ትራንስግሬሽን አለ ማለት ነው። during this period ወይም Triassic period the oldest sedimentary rock known as አዲግራት ሳንድስቶን። ሶ በዚህ ሰዓት የተፈጠረው oldest rock ምን ተብሎ ይጠራል? አዲግራት ሳንድስቶን was formed ይለናል። አዲግራት ሳንድስቶን የተፈጠረው during Triassic period ነው ማለት ነው። The Adigrat sandstone is the oldest in the southeast and the progressively decreased age of to the northwestern ወደ northwestern ስንሄድ እድሜው ምን እያደረገ ሄደ? progressively decrease እያደረገ ይሄዳል ማለት ነው። The second periods of Mesozoic era is Jurassic period. In this period, the transgression of the sea continent to mainland in the northwest direction ወደ ሰሜን ምዕራብ ያለውን ትራንስግሬሽን አድርጓል ማለት ነው፣ ወይ ሙቭመንት እያደረገ ነው ማለት ነው። These events deposited another sediment rocks known as ኢንታሎ ላይምስቶን። ይሄ ምን ፈጠረ? ወደ ኖርዝ ዌስተርን ፓርትስ ኦፍ ኢትዮጵያ ኢንታሎ ላይምስቶን ፈጥሯል ማለት ነው። The ኢንታሎ ላይምስቶን in the northwest ወይም ሰሜን ምዕራቡ is younger እየሆነ ሄዷል ማለት ነው። while in the older in the southeast ወደ ሳውዝ ኢስት ያለው ወይም ወደ ደቡብ ምዕራብ ካለው ጋር ኦልደር ነው ማለት ነው። የመጨረሻው periods of Mesozoic era is known as Cretaceous period ብለን እንጠራዋለን። in the Cretaceous period ወይም Cretaceous ማለት እንችላለን። during this period the land mass began to rise and the sea started to regresses towards the southeast depositing sedimentary rock known as አፐር ሳንድስቶን። ስለዚህ ሙቭመንት በሚያደርግበት ሰዓት ምን ተፈጥሯል?
upper sandstone ተፈጥሯል። ስለዚህ upper sandstone were formed during what the Cretaceous periods of what the Mesozoic era. Upper sandstone is the youngest sedimentary rocks. Upper sandstone the younger sedimentary rocks therefore overlies in the rest ማለት ነው። Okay, because of direction of regression and deposition, upper sandstone is youngest in the southeast. In the southeast youngest የቅርብ ነው ማለት ነው። and oldest in the northwest ስለዚህ northwest ያለው oldest ነው ማለት ነው ማለት ነው። እዚህ ጋር የሆነ ኬዝ ስተዲ ያለ ማየት እንችላለን ማለት ነው። the transgression of the sea expanded upon the northwestern Ethiopia as far as central Tigray in the western slope of western highlands. The sedimentary rocks formed in Mesozoic era were later burdened by overlying Cenozoic igneous rocks. However, the sedimentary rocks have been exposed at the surface in the same area of Ethiopia. They are thinnest because of they are youngest in the southeast and the thickness because they are what oldest in the northwestern parts of Ethiopia ማለት ነው። One can see them exposed at the surface mostly in the southeastern lowland of Ethiopia, central Tigray and Abai, as well as Wabi Shebele gorges. For more information, look at the geological map of Ethiopia. Next map አለን ዘጋናዋለን። And the last one, the Mesozoic era is also known as predominance of reptiles ብለን የምንጠራው geological time scale ነው። Huge reptiles such as dinosaurs were dominant in the Mesozoic era. However, at the end of this era, two other significant biological events were formed. በጣም ሁለት ወሳኝ የሆኑ biological events ሜሶዞይክ era ተፈጥረው ነበረ። One was the disappearing of dinosaurs and the other was the emergence of mammals and birds and flowering plants. Dinosaurs disappear ሆኗል። ሌሎች emergence of mammals and flowering plants were merged አድርገዋል ማለት ነው። እዚህ basic biological events of Mesozoic era ናቸው ማለት ነው። Okay, let's come to the Cenozoic era. ወደ Cenozoic era እየመጣን ነው። Cenozoic era is the recent era ተብሎ ይጠራል ማለት። Do you know the era which is Great East Africa was formed? መቼ እንደሆነ ኢስተርን አፍሪካ ወይም ታላቁ የምስራቅ አፍሪካ ስምጥ ሸለቆ የተፈጠረው መቼ እንደሆነ ኢንፎርሜሽኑ አላችሁ ነው የሚለን። Okay, in the recent time ነው እንግዲህ የተፈጠረው ማለት ነው። In this the most recent geological time scale ነው። ማን Cenozoic era ብለን የምንጠራው the recent geological time scale ነው። During this era, very significant structural, climatic and biological events have occurred in Ethiopia. By the way, Cenozoic era ብለን የምንጠራው geological time scale is the most responsible geological time era for the present landforms of Ethiopia and the other regions. Cenozoic era የምንለው ዛሬ ያለው መልክዓ ምድር የተፈጠረበት geological time scale ነው ማለት ነው። So in this geological event of the Cenozoic era have greatly resulted in development of very recent landforms. ዛሬ ላይ ያሉ መልክዓ ምድሮች የተፈጠሩ ናቸው። In the whole of Africa as well as generally in Ethiopia particularly. In the Cenozoic era divided into periods. ሁለት ፔሪዮዶች አሉ Cenozoic era. Tertiary period አለ፣ quaternary period አለ። To make this lesson simple and comprehensible, we shall discuss only the geological event of this era into event of each of the periods. ያንዳንዱ ፔሪዮድ ማየት ያስፈልጋል የበለጠ ግልጽ ለማድረግ ማለት ነው። Okay, geological event of the Tertiary period or ከ70 ሚሊዮን እስከ 2 ሚሊዮን years ago ያለው የሴኖዞይክ era የመጀመሪያው ፔሪዮድ ነው ማለት ነው። This period the uplifting of began አድርጓል። The Cretaceous period of the Mesozoic era continue and reached to maximum height. ስለዚህ የመጨረሻው የሜሶዞይክ ኢራ ራሱ የመጨረሻው ፔሪዮድ ከዚህ ጋር እየተገናኘ ነው ማለት ነው። ስለዚህ እሱ ነው ያቀበለው ይሄን ኮንቲኔንታል ድሪፍቶች እና ሌሎች ክሪሼስ ኢቨንቶች ማለት ነው። In Ethiopia, in the horns of is formed huge block of dune over the greatest part of a region. As uplifting continues through the time, great cracks opened. ትልልቅ መሰንጠቆች ተፈጥረው ነበር in the crust and resulted the pouring out extensive basaltic lava ተፈጥረዋል ማለት ነው። ናውዛስ ትራፒያል ላቫ ሲሪየስ ብለን እንጠራቸው ከላይ ማፑ ላይ ቅድም እንዳየናቸው ማለት ነው። The lava resulted in the formation of
ስለዚህ ላቫ ሪዛልትድ ኢን ዘ ፎርሜሽን ኦፍ ዋት ምን ይሆናል ምን ፈጠረ? ከዛ በኋላ ዘ ኖርዝ ዌስተርን ሃይላንድን ፈጥረዋል። የሰሜን ምዕራብ አካባቢን ሃይላንዶችን ደጋማ ቦታዎችን ሳውዝ ኢስተርን ሃይላንድስ ኦፍ ኢትዮጵያ የደቡብ ምስራቅ ከፍተኛ ቦታዎችና የሶማሊያን ፕላቲዎችን ፎርም አድርጓል ማለት ነው። ኦኬ አስ ዘ ክሬኪንግ ኦፍ ፈልቲንግ ወይም እነዚህ የመሬት መሰንጠቆችና ፍራክቸር ማድረጋቸው ዚያር ኮንቲኒድ ዱሪንግ ዘ ፔሪድ ኢት ፎርምድ ዘ ግሬት ኢስት አፍሪካ ሪፍት ቫሊ። ስለዚህ እነዚህ የመሬት መሰንጠቆችና ክሬክ ወይም ፍራክቸሮች ቀጥለዋል ማለት ከዛ በኋላ ምን ፈጠሩ? ግሬት ኢስተርን አፍሪካ ሪፍት ቫሊ ወይም ታላቁን የምስራቅ ሰምጥ ሸለቆ ፈጥረዋል ማለት ነው። ሶ ከላይ ያለው ጥያቄ ምን ይሆናል? ግሬት ኢስት አፍሪካ ሪፍት ቫሊ ዋዝ ፎርምድ ዱሪንግ ዘ ሴኖዞይክ ኢራ ስፔሻሊ ኢን ዘ ፈርስት ፔሪድ ነው ማለት ነው። ኢን ዊች ኢትዮጵያ ሪፍት ቫሊ ሲስተም ኢዝ ፓርት። ስለዚህ ባለፈው ያየነው ግሬት ኢስተርን አፍሪካ ሪፍት ቫሊ የተፈጠረው በሴኖዞይክ ኢራ ነው። ስፔሻሊ በመጀመሪያው ፔሪድ ኢትዮጵያ ደግሞ ፓርት ኦፍ ሪፍት ቫሊ ሲስተም ናት ማለት ነው። ግሬት ኢስት አፍሪካ ሪፍት ቫሊ ሲስተም ፓለስቲያን ከጆርዳን ተነስቶ እስከ ኖርዝ ማላዊ ወይም ሞዛምቢክ ድረስ ስትሬች ያደርጋል ማለት ነው። በዚህ ላይ ወደ 7200 ኪሎ ሜትር ዲስታንስ አለው። ከዚህ ውስጥ 5600 አፍሪካ ውስጥ ነው ማለት ነው። ከዚህ ውስጥ ደግሞ 1700 ውስጥ ደግሞ ኢትዮጵያና ኤርትራ ውስጥ እናገኘዋለን ማለት ነው። ኦኬ የመጨረሻው ፔሪድ የሴኖዞይክ ኢራ ጂኦሎጂካል ኢቨንት ኦፍ ዘ ኳተርናሪ ፔሪድ ከ2 ሚሊዮን እስከ ሪሰንት ታይም ያለው ማለት ነው። This period is known for its recent volcanic activity. እንግዲህ recent special active volcano activity የምንላቸው በዚህ ፔሪድ ውስጥ ፎርም ያደረጉ ነው ማለት ነው። in the formation of rift valley as well as the formation of rift valley ማለት ነው። in the quaternary period the structure which were formed in Ethiopia and the horn ኳተርናሪ ፔሪድ የተፈጠሩ ኢቨንቶች ኢትዮጵያና ሆርንስ ኦፍ አፍሪካ ላይ ማለት አፋር ሆስት ሪጅኖች and extends to ጅቡቲ that extends into ጅቡቲ የአፋር ሆስት that extend to ወደ ጅቡቲ ምን አድርጓል? extends አድርጓል። the active volcano of ኤርታሌ and ፈንታሌ in አፋር the dormant volcano mountain of ፈንታሌ dormant volcano in eastern ሶማሊያ። እነዚህ አሁን የቮልካኖቶች ሶስት ናቸው አይደለ? ዶርማንት ቮልካኖ፣ አክቲቭ ቮልካኖ እና ኤክስቲንክት ቮልካኖ አለ። ስለዚህ ዶርማንት ቮልካኖ ይሄ 50-50 ፖቴንሻል ያለው የቮልካኖ አይነትም ፎርም አድርገዋል። ዘ ኤክስቴንሲቭ ላቫ ፊልድ ኤንድ ሺትስ ቶ መታራ ወደ መታራ ሽፍት ማድረጉ የኤክስቴንሲቭ ላቫ ማለት ነው። ተርማል ስፕሪንግ ኤንድ ፎርሙላስ ኦፍ ዘ ሪፍት ቫሊ ኤንድ ዘ ፕሪቫል ሬንፉል ኢን አፍሪካ preval rainfall in Africa resulting the deposition that takes place in the landforms of Ethiopia including the Rift Valley ይለናል ማለት ነው። ኦኬ አክቲቪቲዎችን እንግዲህ በግላችሁ መስራት ትችላላችሁ። next we will see the landforms of Ethiopia ቀጣይ ማን እናያለን? landforms of Ethiopian እናያለን ማለት ነው።